بصلوت عاموس سئل جيتاچين يسوس كريستوس كمعلو نو عسرا ولتو عواريات بقرانا بقنيو نو عند بستنا سوا بترم بيزالاي تدرغو جيتاچين سيواركو يسالا يودا سيسال بقطا هنو جماش فيتو انا عندين هنو يسالا كيودا بستكر ليلو چواريات راسلاي سأدال برهان يسال باتشوا هون بيتا كريستيانا چين كهاديان منافقان هات آوية بهات ياتي نورو سووچين ستسلاتشو بقماش فيتنو متسلاتشو كدوسانن جن عقتا چايك ايرو في اللفيتو نونو نگراتشو قلتي هونا صدقاتشون بأجابير فيت يتقلت أموناتشون لما تأيك لما تردات كدوسانن ستسلاتشو في اللفيتنو في اللفيتنو دقم عيناتشون تللك عدرقان ومتسلاتشو منم كدوسو عينو تننشن قابي هون عينون كن تللك عدرقان وسئل ستسل مستيرون نونجي آكالاوي ما ننتو لايش انكتل لباتم بيتا كريستيان عيناتشون ستسل يكدوسانن تلك تلك عدرقان ومتسلو لمن بيبال او የእግዚአብሔርን ህግ ለማየት የእግዚአብሔርን ምስጢር ለማየት የተከፈተ አይን ነው ያላቸው የእግዚአብሔርን ምስጢር ለማየት የማያንገራግር አዎ መሆናቸው ለማጠየቅ እንዲያደርጋት ስላለች ይሁዳን በመሴታ ሐሙስ በጸሎታ ሐሙስ ጊዜ ግማሽ ፊቱን ትስላለች አይኑንም እጅግ በጣም ታሳንሰዋለች ይሄም ያስረዳን ለሃጣዋን ወይም ለካሃዲያን ግማሽ ፊታቸው የሚሳለው ካሃዲ መሆናቸው ኃጢያተኛ መሆናቸው እድሜ ዘመናቸው እግዚአብሔርን ለማስደሰት ያልኖሩ መሆናቸው ለማጠየቅ እንዲያደርጋት ስላለች ከይሁዳ በስተቀር ሌሎች ሐዋርያት ላይ በጸዳለብርሃን ይሳልባቸዋል በአንዳንድ መናፍቃን የተሳሉ ስዕላት የሚያሳዩት ግን ከአንድ ብስትና ጽዋ በላይ لك يسرق ما عدلا يتقمت استمس الدرس او يبوفي قبجا يلبات شو عاسمسلو بركاتا هبست تقمتو بركاتا سوا تقمتو بكا يسرق بيت عدراش لا يالو استمس الدرس سرعات بيتا كريسيان يالتبك اسئل بس بمسيطا موسلاي يالتدرق نگر سئل عدرق يمسلو سووچ عالو اهننم يزنن يا يمن عراق جب سووچ كلا لنم የመሲህ ሐሙስን ቤተ ክርስቲያን ስትስል አዎ አንድ ህብስት አንድ ጽዋ አድርጋ ነው የምትስለው ስለዚህም ቤተ ክርስቲያናችን በዚህ አይነት መልኩ ነው የጌታ ኢየሱስ ክርስቶስን መሲህ ሐሙስ አዋሪያት ጋር ያሳለፈውን ጊዜ የምትስለው ሌላው ስቅለት ነው ጌታ ኢየሱስ ክርስቶስ ለዓለም ድህነት ብሎ በመስቀል ተሰቅሎ ከለሜዳ ለብሶ ሽዋክሊል ደፍቶ ለንግኖ ሲወጋውና ቅርጽ በለቅርጽ ውሃና ደም ሲፈሰው አይሁድ ሆምጣጤ በዘንግ ሲያጠጡት እመቤታችን በቀኝ ቅዱስ ዮሐንስ በግራ ሆነው ቁመው ጌታም ወደ እናቱ ዘንበል እንዳለ ይሳላል ከመስቀሉ በላይ ደግሞ ኢየሱስ ናዝራዊ ንጉሥ አይሁድ የሚል ጽሑፍ ከመስቀሉ ስር አጽመ አዳም እንዳለ ሆኖ መሳል አለበት ምክንያቱም ጌታ ኢየሱስ ክርስቶስ የተሰቀለባት አዳም የተፈጠረባት ኤልዳ የምትባለው ምድር አዳም የተቀበረባት መቃብር ቦታ ላይ የተሰቀለው ስለዚህ ኤሞን አለበት ጌታ ኢየሱስ ክርስቶስ በሌሊት የተሰቀለው በቀን ቢሆን ቀኑ ግን ያንዛት ስለጨለመ ሰማያት ጨለመው ፀሐይ ጨለማ ጨረቃ ደም መስላ ከዋክብት ሲረግፉ መሳል ይኖርበታል እነዚህ ነገሮች የኔ አላማላ ስለ ኦርቶዶክሳዊ አይደለም መጽሐፍ ቅዱሳዊ መሰረትም የለውም ይሄ ስዕል በራሱ ብርሃን አድርገው የሚስሉ ሰዎች አሉ ይሄ ምስጢር ያፈልሳል የዛን ሰዓት በምን አቅሟ ነው እስቲ ፀሐይ ጌታ ኢየሱስ ክርስቶስ እርቃኑን ተሰቅሎ እሷ ፀሐይ ብርሃኗን ለዓለም ማብራት የሚቻላት